በኦሮሚያ ክልል በየደረጃው ያሉ ከ258 በላይ መካከለኛና ከፍተኛ አመራሮች የሚሳተፉበት መድረክ ከነገ ጀምሮ በአዳማ አባገዳ አዳራሽ ይካሄዳል ተብሏል በብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽፈት ቤት ኃላፊ አቶ ፍቃዱ ተሰማ የመድረኩን አጠቃላይ ይዘት በማስመልከት ዛሬ ጋዜጣዊ መግለጫ ሰጥተዋል አቶ ፍቃዱ በመግለጫቸው ፓርቲያቸው ባስቀመጣቸው የተለያዩ ቁልፍ ችግሮችና የተቀመጡ የመፍትሄ አቅጣጫዎች ላይ ና የጋራ የ አፈጻጸም አቅጣጫ ለማስቀመጥ ነው ብለዋል ከሰኔ 6 ከ9 215 ዓ ምት በክልላችን አዳማ ከተማ ላይ ከክልል እስከ ወረዳ ያለው ቁልፍ የኦሮሚያ አመራር የአራት ቀን የሚቆይ የአመራር ውይይት ይኖራል ይሄ የአመራር ውይይት ዋና ማዕከሉ የሚያደርገው ሁላችሁም እንደምታውቁት በቅርቡ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ እና እንዲሁም ማዕከላዊ ኮሚቴ ረዘም ላለ ጊዜ ወስዶ የመከረባቸው የተዋየባቸው ውሳኔዎች እና ቅጣቾች አሉ እሱን በኦሮሚያ ተጨባጭ ሁኔታ እንዴት ተግበራዊ እናደረጋለን የሚል ጉዳይ ላይ ማዕከል አድርገው ውይይት የሚደረግ ነው የሚሆነው ማለት ነው መድረኩ ያስፈለገበት አላማም በአፈጻጸም ውስጥ የታዩ ማነቆችን ለማስወገድ በፓርቲው የማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴ አቅጣጫ ላይ ከፍተኛና መካከለኛ አመራሩ ወጥ የሆነ ግንዛቤ ኖሮት ለተፈጻሚነቱ ሳይንጠባጠብ እንዲረባረብ ለማስቻል መሆኑንም አቶ ፍቃዱ አመላክተዋል ይህም ባለፉት የለውጥ አመታት የተገኘ ድልና ውጤት መሆኑን የጠቀሱት ኃላፊው በዚህ ላይ ከማስፈጸም የአቅም ውስንነት የሰላም እጦት የኑሮ ውድነት የአገልግሎት አሰጣጥና የመልካም አስተዳደር ጀርማ በፓርቲው የስራ አስፈጻሚና ማዕከላዊ ኮሚቴ ግምገማ እንደ ችግር የታዩ መሆናቸውን ተናግረዋል ውይይት የሚቀመጥ ይሆናል ማለት ነው እና የውይይቱ አጠቃላይ በፈጠራና በፍጥነት በመጓዝ ሁለንተ ብልጽግና እናረጋግጥ የሚል ነው ይህንን በማድረግ የምንጠቀመበት ይሆናል ማለት ነው እንግዲህ ያዝነው አመት ሊጠናቀቅ ይሄ ወር ብቻን የቀረው የ2015 ብጀት አመት ለዚህ ማጠቃላይ ስራዎቻችን ከዚህ አኳያ የምናይበት ማጠቃለያ ትምህርት የሚወሰድበት ለሚቀጥለው ደግሞ የሚቀጥለው በጀት ዓመት ከሀምሌ አንድ እንደሚጀምር ይታወቃል የ2016 በጀት ዓመት ደግሞ የተሰሩትን ለማስፋት ተጨማሪ ፈጠራዎችን ለመጨመር ፍጥነት በመጨመር የህብረተሰባችን ሁለንክና ምልስና ለማረጋገጥ ማረባራብ የርብርብራችን ማዕከል ይሆናል የጎደሉ እጥረቶችን ደግሞ በዘላቂነት ለመፍታት ረሰቡን ባሳተፍ ሁኔታ ለመፍታት የሚቀመጥ መድረክ ይሆናል ማለት ህብራ ብሔራዊነትን መሰረት ያደረገች የበለጸገች ኢትዮጵያን እውን ለማድረግ በክልሉ አስተማማኝ ሰላም ማስፈን የተጀመሩ የልማት ስራዎችን አጠናክሮ በማስቀጠል ለህዝቡ ቃል የገባ ነውን ለማሳካት ጭምር ነው ብለዋል በተጨማሪም በመድረኩ የቀጣይ በጀት አመት የመንግስትና የፓርቲ ስራዎች በጥልቀት የሚመከርበትና ለህዝቡ ቃል የገባ ነውን የምናሳካበት ነው ብለዋል በተለይም የአፈጻጸም ወጥነት ችግር የፈጠራና አገልግሎትን በፍጥነት ያለማ አከናወን ችግር ስራዎችን እኩል ማስኬድ ያለመቻል የተቀረጹ የልማት እድገት ፓኬጆችን በተመሳሳይ መልኩ ያለማስኬድ ላይ ያሉት ውስንነቶችን ለማስወገድ አመራሩ በጥልቀት የሚመክር ይሆናል ብለዋል የማህበራዊ ኢኮኖሚያዊ ግብርና ክፍለ ኢኮኖሚ በሌሎችም ያሉ ነገሮችን በጥልቀት የገመገመበትና ውጤቶቹ እንዴት መጡ የሚለውን በሚገባ መግባባት የተደረሰበት ነጥሮ የታዩባት ናቸው የጎደሉት ነገሮች ምጥረቶችንም አይተዋል። በሁሉም ቦታ የአፈጣጠም ወጥነት ያለመኖር ፍጥነትና ፈጠራ ያለመጨመር ሁሉም ያለመራመድ እኩል ያለመራመድ ችግሮች እንዳሉ የመልካም አሰራር ችግሮች እንዳሉ ከኑሮ ውድነት ጋር የተያዙ እና ለዚህም ፍቱ መድኃኒት የሆናሉ ተብሎ የተቀመጡ ኢኒሽቲቭ ወይም ፓኬጆች አሉ ይህንም በሁሉም ተግባራዊ ያለማድረግ የሰላምና የደህንነት ጉዳይ አሁንም ማለት ነው ህዝቡ የሚያነሳቸውና መሻሻል ያለባቸው ጉዳዮች ናቸው እነዚህና የመልካም ስራ ሌሎች ጉዳዮችንም ጭምር በዝርዝር አይተዋል በዚህም ህዝቡን ከጫፍ ጫፍ በማንቀሳቀስና በንቃት በማሳተፍ የተገኙ ድሎችና ውጤቶችን አጠናክረን ለማስቀጠል ነው ብለዋል መድረኩ ከነገ ሰኔ 6 ቀን 2015 ዓም እስከ መጪው አርብ ድረስ የሚካሄድ መሆኑን አቶ ፍቃዱ በመግለጫቸው አመላክተዋል